ሰውነት የግዛው ባላለው የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ነኝ። 1998 በኢትዮጵያ አቆጣጠር ነው የኢንፎርሜሽን መረብ ደህንነት ማዕከል ኢመደማ ተብሎ ነው የተቋቋመው ይሄ ኤጀንሲ። ከዛ በኋላ ወዲያውኑ በ1999 ዓመተ ምህረት ደግሞ የኢንፎርሜሽን መረብ ደህንነት ኤጀንሲ ተብሎ በአዋጅ ተቋቋመ ማለት ነው። እንግዲህ ታሳቢ አድርጎ የተቋቋመው ኢንፎርሜሽን እና የኢንፎርሜሽን መሰረተ ልማቶች በአብዛኛው በዓለም አቀፍም ደረጃ በሀገራችንም ባለው ነባራዊ ሁኔታ ለኢኮኖሚ፣ ለፖለቲካ፣ ለማህበራዊ ስነ ተግባቦት አገልግሎት ላይ እየዋሉ ስለሆነና እነዚህ ደግሞ ኢንፎርሜሽን እና ኢንፎርሜሽን መሰረተ ልማቶች በአጠቃላይ አገልግሎት ላይ ሲውሉ በአግባቡ አገልግሎት እንዳይሰጡ የሚያደርጓቸው ደግሞ ሌሎች እክሎች ወይም የሳይበር ጥቃት የምንለው ደግሞ ዘርፍ እያደገ የመጣበት ጊዜ ስለነበረ በወቅቱ ይሄ ሀሳብ፣ ይሄ ራዕይ፣ ይሄ ጉዳይ በውስጣቸው የነበሩ ኢትዮጵያውያን ባለሙያዎች የዛሬውን ጠቅላይ ሚኒስትራችን ዶክተር አብይ አህመድን ጨምሮ እንግዲህ እሳቸው ሲያካፍሉ እንደሰማሁት ደቡብ አፍሪካ ለትምህርት ሄደው ባሉበት ሰዓት ነው ይሄ ነገር። ያው እሳቸው የኮምፒውተር ሳይንስ ከአይቲ ጋር ተያይዞ ነው ሙያቸው። ያንን በሚሰለጥኑበት ወቅት ይሄ የሳይበር ደህንነት ጉዳይ የሀገራችን በዓለም አቀፍ ደረጃ እንዲሁ ትልቁ ጉዳይ ኢሹ ሊሆን እንደሚችል እና ለሀገራችን ይሄ ነገር መቋቋም አለበት ብለው አስበው እዛ በእሳቸው ውስጥ ተጠንሶ እዛ ከእሳቸው ጋር ሲማሩ የነበሩ ጓደኞቻቸውን አካፍሏቸው ከዛ በኋላ ወደ ኢትዮጵያ መጥተው እዚህ ላሉ ኃላፊዎች ሀሳቡ ካካፈሏቸው በኋላ ያው የራሱ የሆነ ውጣ ውረድ ይኖረዋል። አንድ ሀሳብ፣ አንድ አይዲያ መሬት እንዲነካ ለማድረግ የራሱ የሆኑ አካሄዶች ይኖሩታል። የራሱም ሆነ የሚያስከፍለው ዋጋ ይኖረዋል። እነዛ ሁኔታዎች ካለፉ በኋላ በመጀመሪያ ኢመደማ፣ ከዛም በኋላ ደግሞ ኢመደኤ የኢንፎርሜሽን መረብ ደህንነት ኤጀንሲ ተብሎ በአዋጅ እንዲቋቋም ተደረገ ማለት ነው። መጀመሪያ በቦታ ደረጃ ከሆነ ጎልፍ ክለብ አካባቢ የራሽያን ግቢ የሚባላል። እንግዲህ እኔ ያው የታሪክ ሰነዶች እንደነገሩኝ ማለት ነው እዛ አካባቢ ነው አሁንም ድረስ የኢንፎርሜሽን መረብ ደህንነት ኤጀንሲ እዛ አንድ ማዕከል አለው። እዛ አካባቢ ነው የተቋቋመው እና ከዛ በኋላ ነው በጥቂት ባለሙያዎች ተቋቁሞ በጥቂት ዘርፎች ላይ ትኩረት አድርጎ እየሰራ ከዛ በኋላ ዘርፎቹም እያደጉ ባለሙያዎች እየተጨመሩ እያደገ ሲሄድ የሰው ቁጥሩ እየበዛ ምናልባት እዚህ ቦታ ባለልም ወደ 13 የሚደርሱ ህንፃዎችን አቀያይሯል ኢንፎርሜሽን መረብ ደህንነት ኤጀንሲ ማለት ነው። ያው በኪራይ ነው የኖረው፣ የራሱ የሆነ ህንፃ አልነበረውም። የዛሬ ነው ያበለውና ማለት ነው ዛሬ ያው ባለ ህንፃ ሆኗል። ከራሱም አልፎ ሌሎችም ጭምር ህንፃውን እንዲጠቀሙበት ለማድረግ ችሏል ማለት ነው። ያው እንደሚታወቀው እስከ ዛሬ አሁን ከተመረቀ በጣም ጥቂት ጊዜው ነው። እስከዚህ ጊዜ ድረስ የራሱ የሆነ ህንፃ አልነበረውም። ምንም እንኳን ይሄ ህንፃ ለኢንፎርሜሽን መረብ ደህንነት ኤጀንሲ ዋና መስሪያ ቤት ተብሎ የተጀመረ ህንፃ ቢሆንም ላለፉት 10-11 ዓመታት በግንባታ ሂደት በጣም ዘግይቶ ብዙ ውጣ ውረዶችን ካለፈ በኋላ ነው አሁን እንግዲህ ከለውጡ በኋላ አሁን ደግሞ በቅርቡ በጣም በአጭር ጊዜ ተጠናቆ እዚህ ደረጃ ላይ የደረሰው ማለት ነው። ስለዚህ ኤጀንሲው ይሄንን ቦታ ላይ አሁን አግኝቶ እዚህ ቦታ ላይ በቋሚነት ከመስራቱ በፊት ወደ 13-14 የሚደርሱ ህንፃዎችን አቀያይሯል። ምክንያቱም አንዳንድ ጊዜ ለአንዳንድ አገልግሎቶች የምንፈልጋቸው ህንፃዎች አሉ፣ የተወሰኑ መገንባት የምንፈልጋቸው መሰረተ ልማቶች አሉ፣ ቦታ ይጠባል፣ ሰው ይበዛል፣ እንደዚህ እያለ ስራዎች ይበዛሉ። ከዛ ጋር ተያይዞ እነዛን ስራዎች ማስተናገድ የማይችል የስራ አካባቢ ሲሆን የስራ አካባቢን መቀየር ግድ ይላል ማለት ነው። ስለዚህ ሰራተኞቹ እንግዲህ ኦልሞስት አዲስ አበባ በሚባል ደረጃ ብዙ ቦታዎች ተዘዋዙረዋል ለመስራት ማለት ነው። ብዙ ህንፃዎች ቅያሬ ተደርገዋል። ቦሌ ወሎ ሰፈር የራሱ የሆነ ሄድኳርተር ገንብቶ ጨርሶ ዛሬ እዚህ ደረጃ ላይ ደርሷል ማለት ነው።
እንግዲህ በዋናነት ቀደም እንደተቀስኩል የኢንፎርሜሽን እና የኢንፎርሜሽን መሰረተ ልማቶችን ከጥቃት መጠበቅ ነው በዋናነት የኤጀንሲው ተልእኮ ማለት። ኢንፎርሜሽን ውስጥ ምን አለ ብለን ስንመለከት ዳታ አለ። ከዳታ በኋላ ነው ኢንፎርሜሽን የሚመጣው። የእነዚህ መሰረተ ልማቶች ስንል በጣም በርካታ ከምንነጋገርበት ስልክ የምንጠቀምበት ኮምፒውተር፣ ሌሎች ተያያዥ የሆኑ በኔትወርክ የሚሰሩ በሳይበር የሚሰሩ ዲጂታል ስነ ምህዳሩ በአብዛኛው የሚጠቀምባቸው እነዚህን ሁሉ ፋሲሊቲዎች ከሳይበር ጥቃት መጠበቅ ስለሚያስፈልግ ሁሉም አገልግሎቶች በዓለም አቀፍ ደረጃ አሁንም እኛ ጋር ያደረግን እንዳለ ነው ኔትወርክ ቤዝድ ሲሆኑ፣ ሳይበር ቤዝድ፣ ኢንተርኔት ቤዝድ ሲሆኑ፣ የተለያየ ስፔክትረም ኤሌክትሮማግኔቲክ ስፔክትረም እና ተያያዥ የሆኑ ግብአቶችን እየተጠቀምን ለፖለቲካሉ፣ ለስነ ተግባቦት፣ ለማህበራዊ፣ ለኢኮኖሚ፣ ለተለያዩ ለትምህርት፣ ለጤና፣ ለአገልግሎት፣ ለምርት ለነዚህ ሁሉ ነገሮች እነዚህን እየተጠቀምን በሄድን ቁጥርና ዓለም ደግሞ ፊዚካል ከሆነው ነገር ወደ ዲጂታል እየተሸጋገረ እየሄደ ባለበት ጊዜ የኛ ሀገርም ግሎባላይዜሽን ውስጥ ስለሆነች ያለችው ከዓለም መነጠል ስለማትችል እዛ ውስጥ መግባት ስላለባት የኛ ሀገር ደግሞ እዚህ የዲጂታሉ ዓለም ውስጥ የሳይበሩ ዓለም ውስጥ ስትገባ ጥቃት እንዳይደርስባት ማለት ነው። ምክንያቱም እኔ ተነጥያለሁ ለብቻዬ መኖር እችላለሁ እዚህ ውስጥ አልገባ ማለት አይቻልም። ዓለም የሚጠቀምበት ግሎባል ኮሚኒቲው የሚጠቀምበት አንድ ስነ ምህዳር ውስጥ ከገባን ራሳችንን መጠበቅ አለብን ማለት ነው። በአጠቃላይ ምንድነው ቴክኖሎጂን እንጠቀማለን። ቴክኖሎጂ ደግሞ የራሱ የሆነ የጎንዮሽ ጉዳት ደግሞ አለው ማለት ነው። ከዛ የጎንዮሽ ጉዳት ደግሞ ሀገር መጠበቅ አለባት፣ ዜጎች መጠበቅ አለባቸው፣ ተቋማት መጠበቅ አለባቸው። እነዚህን ሁሉ በአጠቃላይ ስጠቀልል የኢንፎርሜሽን እና የኢንፎርሜሽን መሰረተ ልማቶችን ከሳይበር ጥቃት ለመጠበቅ እንዲያስችል ታስቦ የተቋቋመ ኤጀንሲ ነው ማለት ነው። እዚህ ውስጥ የምርምር ስራዎች አሉ፣ የማልማት ስራዎች አሉ። በዋናነት የሚሰራው ከውጭ በምታመጣቸው አንዳንድ የቴክኖሎጂ ግብአቶች ቢሆንም እንኳን በራስ ደግሞ እነዚያን የቴክኖሎጂ ግብአቶች ተያያዥ የሆኑ የቴክኖሎጂ ግብአቶች ማልማት አለብህ ማለት ነው። ምክንያቱም ቴክኖሎጂ ሁልጊዜ ገዝተህ በተለይም ደግሞ እንደዚህ አይነት የሳይበር ደህንነትን ወይም ሌላ የሴኩሪቲ ስራዎችን የምትሰራባቸው እና ሀገርን የምታስጠብቅባቸው ነገሮች ሁሉንም ገዝተህ አይሆንም። ራስህ ማልማት ይኖርብሃል፣ እሴት መጨመር ይኖርብሃል። ቫሊዩ አዲሽን የምንለው ነው። ስለዚህ የሚመጡ ቴክኖሎጂዎች ወደ ሀገር ውስጥ የሚመጡ በአግባቡ መምጣታቸውን በተለይም ደግሞ እነዚህ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂዎች የምንላቸው ሀገር ላይ የጎንዮሽ ጉዳት እንደሌላቸው እና እንደማያደርሱ ከባህላችን አንጻር ከኢኮኖሚያችን አንጻር ካለንበት ቴክኖሎጂን ከመቀበልና ከመጠቀም አቅማችን ጋር ተያይዘው እነዚህ ሁሉ ነገሮች ይፈትሻል፣ ያያል፣ ያለማል፣ ሴት ይጨምራል እና በአግባቡ ጥቅም ላይ እንዲውሉ ያደርጋል። እነዚህን ነገሮች አድርጎ ነው እንግዲህ ሀገርን ከእንደዚህ አይነት ጥቃት የሚጠብቀው ማለት ነው። እነዚህና ተያያዥ የሆኑ ነገሮች ናቸው በዋናነት ኤጀንሲ የሚሰራቸው ስራ። እንግዲህ በዋናነትኛ በኢንፎርሜሽን ዘርፉ ተጽዕኖ ፈጣሪ መሆን ነው የምንፈልገው። ተጽዕኖ ፈጣሪ ለመሆን የሚያስፈልጉ ደግሞ እሴቶች አሉ። አይበገሬነት፣ የእውቀት ባለቤትነት እሴታችን ነው። ሁልጊዜ መማር እሴታችን ነው እና በጣም በርካታ የሆኑ ደግሞ ስራዎችን ከዚህ እንወስዳለን ማለት ነው እና እነዚህ በዋናነት በኢንፎርሜሽን ተጽዕኖ ፈጣሪ መሆን አለብን ብለን ስንል ወይም ደግሞ የማይበገር የኢንፎርሜሽን ኮሚኒኬሽን ቴክኖሎጂያችን ወይም ደግሞ አጠቃላይ የኢንፎርሜሽን እና የኢንፎርሜሽን መሰረተ ልማቶቻችን በምንም አይነት ጥቃት የማይደርስባቸው ተወዳዳሪ እና ብቁ ኢትዮጵያን በሳይበር ስነ ምህዳሩ ውስጥ ሊያቆሟትና በአግባቡ እንድትንቀሳቀስ መወጣት የሚገባትን ተልእኮ እንድትወጣ ማግኘት የሚገባትን ከዘርፉ እንድታገኝ የሚያስችል ስርዓት መገንባት ነው ማለት ነው። በዚህ መልክ ነው እንግዲህ ጥበቃውም የሚካሄደው ስራዎቻችንን የምናካሄደው።
እዚህ ኤጀንሲ በጣም በርካታ ዲፓርትመንቶች አሉ። እነዚህ ዲፓርትመንቶች የልማት ስራዎችን የሚሰሩ፣ የሳይበር ደህንነት ቴክኖሎጂዎችን የማልማት ስራዎችን የሚሰሩ ዲፓርትመንቶች አሉ። እነዚህን የሳይበር ደህንነት ቴክኖሎጂን ተጠቅመው ሀገርን 24 ሰዓት የሚጠብቁ ተቋማትን የሚጠብቁ የፋይናንስ ተቋማትን ብቻ ብንወስድ እነሱ ጥበቃ ያስፈልጋቸዋል። የትምህርት ተቋማት ብቻቸውን በጣም ትልቅ ዘርፍ ነው፣ ብዙ ጥንቃቄ ያስፈልጋቸዋል፣ ጥበቃ ያስፈልጋቸዋል። የሚዲያ ተቋማት፣ አገልግሎት ሰጪ ተቋማት፣ አምራች ተቋማት፣ እነዚህ ሁሉ ጥንቃቄ ያስፈልጋቸዋል። ምክንያቱም ወደኛ ሀገር የሚገባ ማንኛውም አይነት ኢንፎርሜሽን ወይም ደግሞ ያንን ኢንፎርሜሽን የሚያስተላልፉ መሳሪያዎች ኔትወርክ ሊሆን ይችላሉ፣ ሌሎች በሲግናል የሚሰሩ ግብአቶችና እቃዎች ሊሆኑ ይችላሉ። እነዚህ ሁሉ ክፉ ነገር ይዘው እንደማይመጡና ሀገር ውስጥ ያሉ ይሄንን የዲጂታል ስነ ምህዳሩን የሚጠቀሙ ግለሰቦች፣ ተቋማት፣ እንደ ሀገርም የተለያዩ ድርጅቶች ያ ጥቃት እንደማይደርስባቸውና በአግባቡ የተጠበቁ መሆናቸውን የማረጋገጥ ስራ ይሰራል ማለት ነው። ስለዚህ 24 ሰዓት ሀገርን፣ ተቋማትና ግለሰቦችን ጭምር የሚጠብቁና የሚያስጠብቁ ዲፓርትመንት አለ። የልማት ስራዎችን የሚሰሩ ቅድም እንዳልኩ አሉ። የምርምር ስራዎችን የሚሰሩ ደግሞ ዲፓርትመንቶች አሉ። ምክንያቱም ቅድም እንደገለጽኩት የሳይበር ደህንነት የምናስጠብቅባቸው ቴክኖሎጂዎች እኛ ማልማት አለብን ብለን እናስባለን። ሁል ጊዜ የገዛን አንሄድም። በተወሰነ ደረጃ ገዝተን ቫሊዩ አድ አድርገን ለራሳችን ነባራዊ ሁኔታ ቀይረን እንጠቀምበታለን፣ ወይም ደግሞ ሙሉ ለሙሉ ያንን ተክተን ለመስራት እንሞክራለን ማለት ነው። ስለዚህ እነዚህን ሁሉ ነገሮች የምናደርግባቸው ዲፓርትመንቶች አሉን። ስለዚህ ይሄንን ይመስላል ማለት ነው አጠቃላይ ገጽታችን። እንኳን ደህና መጣችሁ። ስሜ ካሳሁን ደሳለኝ ይባላል። በኢንፎርሜሽን መረብ ደህንነት ኤጀንሲ የኢትዮ ሳይበር ታለንት ሴንተር ውስጥ ነው የምንገኘው። እኔ የዚህ የኢትዮ ሳይበር ታለንት ሴንተር አስተባባሪ ነኝ። ኢትዮ ሳይበር ታለንት ሴንተር የተቋቋመበት ምክንያት እድሜያቸው ከ9 ዓመት ጀምሮ ላሉ ህጻናት በሳይበር ሴኩሪቲ ያላቸውን አቅም ታለንታቸውን ኢንሪች ለማድረግ ለማሳደግና በአገራችን እንዲሁም በዓለማችን ላይ ያለውን የሳይበር ሴኩሪቲ ፕሮፌሽናሎች ክፍተት ለመሙላት የተቋቋመ ማዕከል ነው። በዚህ ማዕከል ውስጥ 4 መሰረታዊ ነገሮች አሉ። የመጀመሪያው ዲጂታል ላይብረሪው ነው። ቀጥሎ ሰልጣኞቹ የሚሰሩበት ወርክ ስቴሽን አለ። ሌላ የሰሯቸውን ስራዎች የሚሞክሩበት ላይብረሪ አላቸው። በመጨረሻ ስራዎቻቸውን ዲስከስ የሚያደርጉበት፣ የሚመካከሩበት፣ ከአሰልጣኞቻቸው ጋር የሚወያዩበትና ፋይናሊ ስራውን ከጨረሱ በኋላ የሚያቀርቡበት ክፍል አላቸው። እነዚህን ክፍሎች ገብተን እናያቸዋለን። ተከተሉኝ። እሺ፣ እንደነገርናችሁ ይሄ ዲጂታል ላይብረሪያችን ነው። በዚህ የዲጂታል ላይብረሪያችን የተለያዩ መጽሐፍትን በአርድ ኮፒ እንደምትመለከቱት በአርድ ኮፒ የሚያነቧቸው መጽሐፎች አሉ። በተመሳሳይ ከተለያዩ ዓለማት የተጻፉ በዲጂታል የምናገኛቸውን ሶፍት ኮፒ መጽሐፍቶችን በእነዚህ ኮምፒውተሮች አማካኝነት እየተጠቀሙ ራሳቸውን እውቀታቸውን የሚያዳብሩበት ይሄ ዲጂታል ላይብረሪያችን ነው። በመቀጠል ወደ ወርክ ስቴሽናችን እንሄዳለን። ይህ የምትመለከቱት የወርክ ስቴሽናችን ነው። ቅድም ዲጂታል ላይብረሪውን አይተናል። ዲጂታል ላይብረሪ የሚያነቡበት የሚመራመሩበት ሲሆን ይሄ ክፍል ደግሞ ስራቸውን ቁጭ ብለው የሚሰሩበት፣ ምርምራቸውን እያካሄዱ ራሳቸውን የሚፈትሹበት
ቦታ ነው ይሄ ወርክ ስቴሽን። በአንድ ጊዜ 36 ሰዎችን ማስተናገድ ይችላል። በዚህ ውስጥ ተቀምጠው በመጡበት በተመረጡበት በተለያዩ በሳይበር ሴኩሪቲ ዘርፎች ከተመረጡበት ዘርፎች ውስጥ ሆነው በዚህ ክፍል ውስጥ የራሳቸውን ስራ ይሰራሉ። ከሜንቶሮቻቸው ጋራ ይመካከሩበታል፣ ይወያዩበታል ማለት ነው። ይሄ ወርክ ስቴሽናችን ነው። ቀደም ተከተሉ ለመግለጽ ያህል በዚህ ወርክ ስቴሽን ስራቸውን ሲያከናውኑ የሚያስቸግራቸውን ነገር ወይም ደግሞ ማየት የሚፈልጉት ነገር ሲኖር በዲጂታል ላይብረሪው ይጠቀማሉ። በዲጂታል ላይብረሪ የተጠቀሙ እዚህ የሰሩትን ስራ ደግሞ ፋይናላይዝ አድርገው ቴስት ማድረግ መሞከር ሲፈልጉ ወደ ላብ አላቸው። ላባቸውን ተጠቅመው የሰሩትን ስራ መሞከር ይችላሉ። ወደዛ ገብተን ላቡን ማየት እንችላለን። እንደነገርኳችሁ ስራዎቻቸውን ከሰሩ በኋላ በወርክ ስቴሽኖቻቸው ስራቸውን ከሰሩ በኋላ የሰሯቸውን ስራዎች ቴስት ለማድረግ ለመሞከር በሚፈልጉበት ጊዜ በተግባር ለማየት ወደዚህ ይመጣሉ። በየትኛውም ሁኔታ በሃርድዌርም በሶፍትዌርም የሰሯቸውን ስራዎች ቴስት ለማድረግና በትክክል ተሰርተዋል ወይ የሚለውን ለመፈተሽ እነዚህን የተለያዩ ማሽኖች በመጠቀም ቴስት ያደርጋሉ። ቴስት ያደረጓቸው ሁኔታዎች ከሜንቶሮቻቸው ጋራ በዛ ሁኔታ ላይ ዲስከስ ያደርጉባቸዋል። ዲስከስ እያደረጉ ስራቸውን እየፈተሹ እዚህ ያያሉ ማለት ነው። በመቀጠል ስራቸውን ከጨረሱ በኋላ ወደ ዲስከስ ወደሚያደርጉበትና ወደሚወያዩበት ክፍል እንሄዳለን። ወደዛው እናመራለን። እሺ፣ በመጨረሻ የምንመለከተው የዲስከሽን ሩም ወይም ደግሞ ስራቸውን በወርክ ስቴሽናቸው ይሰራሉ፣ በላብ ውስጥ ቴስት ያደርጋሉ፣ በላይብረሪ ውስጥ ያነባሉ። ይህንን ሁሉ ካደረጉ በኋላ የሰሩትን ስራ ለሜንቶሮቻቸውም ለከስተመርም ለየትኛውም አካል ማቅረብ በሚፈልጉበት ጊዜ በዚህ ሩም ውስጥ ስራቸውን ያቀርባሉ። በስራቸው ላይ ኮሜንቶች ይቀበላሉ፣ ዲስከሽን ያደርጋሉ። እርስ በርስም አንዳቸው ለአንዳቸው ልምዳቸውን ለማካፈል በሚፈልጉበትም ጊዜ ይህንን ሩም ተጠቅመው ይሰራሉ ማለት ነው። ይሄ ዲስከስ የሚያደርጉበት ፕሬዘንቴሽን የሚያቀርቡበት የሚወያዩበት ክፍል ነው። እዚህ ከተወያዩ ስራቸውን ከሰሩ በኋላ ሪፍሬሽ እንዲያደርጉ እንዲዝናኑና እርስ በርሳቸው እያወሩ ከስራቸው ውጪ ሌሎች ጨዋታዎችንም እንዲጫወቱና ሪፍሬሽ እንዲያደርጉ ደግሞ ራሳቸውን እያስተናገዱ ሻይ ቡና የሚሉባት ሌላ ክፍል አለች። እሷንም በሚቀጥለው ማየት እንችላለን። እንዳያችሁት ይህንን ይመስላል የሳይበር ታለንት ማዕከላችን። በእነዚህ ክፍሎች እድሜያቸውን ከ9 ዓመት ጀምሮ እስከ ዩኒቨርሲቲ ግራጁዌት ያሉ በተለያየ ሁኔታ ሀገሪቱ ከተለያየ ክፍሎች እየመለመልን አምጥተን በዚህ የሳይበር ታለንት ቆይታቸው ጥሩ እንዲሆን ያማረ እንዲሆን ይህንን ነገር አዘጋጅተናል። በዚህ ሁኔታ ቆይታቸውን ያማረ አድርገን እንደምንሸኛቸው ከእናንተም ጋር ያለንን ቆይታ በዚሁ እንዘጋለን። እናመሰግናለን። የሳይበር ደህንነት 3 እይታዎች አሉት። ተቋሙን የምንቃኘው፣
ራያችንን የምንቃኘው ስትራቴጂክ እቅዳችንን ስናዘጋጅ የምንቃኝበት ከሌሎች ተቋማት አቅማቸውን እንዲያጎለብቱ ስናደርግ ድጋፍ ስናደርግ ሶስት ትልልቅ ይታዎች አሉ። አንደኛው ቴክኖሎጂ በቃ ያስፈልጋል። ዓለም ይደረሰባቸው ቴክኖሎጂዎች አሉ፣ የቴክኖሎጂ ግብአቶች አሉ፣ ሳይበር ደህንነት ላይ የምታስተብቀባቸው። ስለዚህ እነዚህ ቴክኖሎጂዎች አንደኛ በመግዛት፣ ሁለተኛ እሴት በመጨመር፣ ሶስተኛ ራሳችን በማልማት። ስለዚህ በቴክኖሎጂ እይታ ምናቸው በጣም በርካታ ጉዳዮች አሉ ማለት ነው። እሱ አንድ እይታችን ነው። ሁለተኛው ቴክኖሎጂ ቢኖርህም ምንም ያክል ቴክኖሎጂ መግዛት ብትችል ማልማት ብትችል ያንን ቴክኖሎጂ በአግባቡ ለታለመለት ዓላማ በታለመለት በጊዜ ጥቅም ላይ እንዲውል የሚያደርጉ ደግሞ ሰዎች ያስፈልጋሉ። ሰው ክህሎት ያለው አቅም ያለው የሰለጠነ ሰው ያስፈልጋል ማለት ነው። ዘርፉ የራሱ የሆነ ኤቲክስ አለው። ያንን ኤቲክስ ማሟላት የሚችል ዘርፉ የራሱ የሆነ ፕሮፌሽናል ሰው ያንን ፕሮፌሽናል ኤቲክስ ማሟላት የሚችሉ ደግሞ ሰው በአግባቡ የሰለጠኑ ደግሞ ሰዎች ያስፈልጉናል ማለት። ስለዚህ ሁለተኛው ሰው ነው። ሌላም ቦታ ስንሄድና ድጋፍ ስናደርግ ለምሳሌ የፋይናንስ ተቋማት ወይም ሚዲያ ተቋማት ወይም የትምህርት ተቋማት ስንሄድ እነዚህን ሶስት ነገሮች እናያለን። ምን አይነት ቴክኖሎጂ ነው የታጠቁት? አንድ የዳታ ሴንተር ሊኖራቸው ይችላል፣ አንድ ሲስተም ሊኖራቸው ይችላል፣ ቱሎች ሊኖራቸው ይችላሉ ስራዎቻቸውን የሚሰሩባቸው። ምክንያቱም ከተልእኮ ወይም ከስራ ባህሪያቸው አንጻር እነዚህ ሲስተሞች የተለያዩ ናቸው የሚሆኑት። ባንክ የሚሰራበትን ሲስተም የትምህርት ተቋማት አይሰሩበትም፣ የትምህርት ተቋማት የሚሰሩበትን ሲስተም አምራች ተቋማት አይሰሩበትም፣ የሚያገልግሎት ተቋማት አይሰሩበትም። የየራሳቸው ሲስተም አላቸው፣ የየራሳቸው የቴክኖሎጂ ግብዓቶች ይጠቀማሉ፣ የተለያዩ ባለሙያዎች አሏቸው ማለት ነው። ስለዚህ ምን አይነት ቴክኖሎጂዎችን ይጠቀማሉ፣ ጊዜውና ዘርፉ የሚጠይቀው ቴክኖሎጂ ነው ወይ የሚጠቀሙት፣ ያንን ደግሞ በአግባቡ መስራትና እዛ ላይ ማሰራት የሚችሉ ደግሞ ባለሙያዎች አሏቸው የሚለው ሁለተኛ ይሆናል ማለት ነው። ሶስተኛው ደግሞ የራሱ የሆነ የአሰራር ስርዓት አለ፣ ፖሊሲ አለ፣ ስትራቴጂ አለ፣ መመሪያዎች አሉት፣ ጋይድላይኖች አሉት፣ ቼክሊስቶች አሉት። አንዳንድ ተቋማት ውስጥ እንደውም ታች በተቋማት ውስጥ በተለይ ሀይ በከፍተኛ ደረጃ የኢንፎርሜሽንና ኢንፎርሜሽን መሰረተ ልማቶችን የሚጠቀሙ ተቋማት ለምሳሌ እንደ ባንክ አይነቶች ሊሆኑ ይችላሉ፣ የሚዲያ ተቋማት ሊሆኑ ይችላሉ፣ የትምህርት ተቋማት ሊሆኑ ይችላሉ። ከታች ከአንድ ኤክስፐርት አንድ ግለሰብ ከሚሰራቸው ስራዎች ጀምሮ የራሱ የሆነ ስታንዳርድና ቼክ ሊስቶች አሉት እስከ ተቋሙ የበላይ ኃላፊ ድረስ ወይም እስከ ተቋሙ አጠቃላይ አሰራር ስርዓት ድረስ ጭምር መታየት ያለባቸው ፖሊሲዎችና ስትራቴጂዎች ጋይድላይኖች አሉ ማለት ነው። ስለዚህ እነዚህ የአሰራር ስርዓቶች፣ ሰውና ቴክኖሎጂ የምናይባቸው መነጽሮቻችን ናቸው። እነዚህ ሶስቱ ነገሮች በአግባቡ የተቀናጁ ካልሆኑ በስተቀር አንድ ተቋም ትክክለኛ የሳይበር ደህንነትን የማስጠበቅ አቅም ገንብቷል ብለን ስለማንል ማለት ነው። እና ከሌሎች ጋር አብረን ሆነን እኛ እየመራን ዘርፉን ይሄንን የሳይበር ደህንነትን የማስጠበቅ ስራ እንሰራለን ማለት ነው። እንኳን ደህና መጣችሁ። ስሜ የምስራች ይባላል። በኢንፎርሜሽን መረብ ደህንነት ኤጀንሲ ኤግዚቢሽን ማዕከል ውስጥ ነው የምሰራው። አሁን የምንገኘው የኢንሳ ናሽናል ዲጂታል ኤግዚቢሽን ማዕከል ውስጥ ነው። ናሽናል የተባለበት ምክንያት በሀገሪቱ ውስጥ ብቸኛ ዲጂታል ኤግዚቢሽን ማዕከል ስለሆነ ነው። እዚህ ኤግዚቢሽን ውስጥ የምናየው ኢንሳ የሚሰራቸውን ዋና ዋና ስራዎች እንዲሁም ኢንሳ ውስጥ የሚመረቱ ፕሮዳክቶችን፣ የምርምር ውጤቶችን ነው የምናየው። ከዛ በተጨማሪ ደግሞ ታለንት ማዕከሉ ላይ ያያችሁት ታለንት ማዕከል ላይ የሚመጡ ልጆች የሚያበለጽጓቸውን ፕሮዳክቶች የምናሳይበት ማዕከል ነው። ውስጥ ስንገባ ወደ 12 ስክሪኖች አሉ። የተለያዩ ስራዎች ዲስፕሌይ ተደርገውባቸዋል። ወደ ውስጥ ገብተን እነሱን አሳያቸዋለሁ ማለት ነው። ውጪ ላይ እንደነገርኳችሁ እዚህ ኤግዚቢሽን ማዕከል ውስጥ የተለያዩ ስክሪኖች አሉ። ኢንሳ የሚሰራቸውን ዋና ዋና ስራዎች የምናሳይበት ነው። የመጀመሪያው ስክሪን የኢንሳን የዚህን ህንፃ ዶክመንተሪ ነው የሚያሳየው። ይሄ ህንፃ በ2000 ዓመተ ምህረት ነው መሰረተ ድንጋይ ተጥሎ ግንባታ የተጀመረው። ያኔ የአሁኑ ጠቅላይ ሚኒስትር የኢንሳ ዋና ዳይሬክተር ነበሩ። እሳቸው ናቸው ያስጀመሩት። ነገር ግን በተለያዩ ምክንያቶች ህንፃው ሳይሰራ ቆይቶ በድጋሚ በ2011 ዶክተር አብይ ጠቅላይ ሚኒስትር ሲሆኑ ነው ህንፃ ግንባታው የተጀመረው። በድጋሚ በአንድ አመት ውስጥ ነው በዚህ መልኩ ለመጠናቀቅ የቻለው። በምታዩት መልኩ ስራ ላይ ውሏል ማለት ነው። የራሳችን ህንፃ ላይ መግባታችን በጣም ብዙ ጥቅሞች አስገኝቶልናል። የመጀመሪያው በአመት ለኪራይ ወደ 87 ሚሊዮን ብር በአማካይ እናወጣ ነበር። የራሳችን የምርምር ማዕከላት መገንባት አልተቻለም ነበር። ምቹና ውብ የሆነ የስራ አካባቢ መፍጠር አልተቻለም ነበር።
አሁን ግን የራሳችንን ጻ ገንብተን በመጨረሳችን እነዚህ ነገሮችን ለመፍጠር ይችላል ማለት ነው። ኢንሳ ውስጥ የተለያዩ ስራዎች ይሰራሉ። የመጀመሪያው ያው የኢንሳ ዋና ሚሽኑ የሀገሪቷን ኢንፍራስትራክቸር ሳይበር ሴኩሪቲ አሹር ማድረግ ነው። ያንን የሚሰራ አንድ ቲም አለ፣ ኢትዮ ሰርት የሚባል ሰርት አብሪቬሽን ነው፣ ሳይበር ኢመርጀንሲ ሪስፖንስ ቲም ይባላል። 24/7 ነው የሚሰራው። ለተለያዩ ተቋማት የ24/7 ጥበቃ ያደርጋል፣ የሳይበር ሴኩሪቲ ጥበቃ ያደርጋል። ሌሎች ደግሞ እዚሁ ኢንሳ ውስጥ የቴክኖሎጂ ባለቤት እንሁን በሚል የሪሰርች እና ዴቨሎፕመንት ቲም አለ። እዛ ውስጥ ደግሞ የተለያዩ አይነት የቴክኖሎጂ ውጤቶች ይመረታሉ። ለምሳሌ የኮሚኒኬሽን ሲስተሞች እንደ ደቦ የሚባል ልክ እንደ ዙም ኮንፈረንስ የሚያገለግል ወደ 60 ሰዎችን የሚያሳትፍ ቪዲዮ ኮንፈረንስ አለን። ሲርኮን የሚባል የኮሚኒኬሽን ፕላትፎርም አለን። ሴኩሪቲ ሲስተሞች አሉን፣ አንቲቫይረሶች አሉን፣ ራሳችን ያበለጸግ ናቸው። እነዚህ ማበልጸጋችን የሚጠቅመን ለምንድን ነው? አንደኛ ከቴክኖሎጂ ጥገኝነት እንላቀቃለን፣ ሁለተኛ የውጭ ምንዛሪ እናድናለን። ሌላ ዋናው ነገር ግን ሳይበር ሴኩሪቲያችንን አሹር እናደርጋለን ማለት ነው። የውጭ ምርቶችን ስንጠቀም ሁልጊዜም ሴኩሪቲያችን አደጋ ላይ ስለሚወድቅ ማለት ነው። ሌላው ኢንሳ ውስጥ የሚለሙ ፕሮዳክቶች አሉ። ለምሳሌ ሴኩር ኮሚኒኬሽን የሚባል ትልቅ ላብራቶሪ ያለው ክፍል አለ። እዛ ውስጥ የኮሚኒኬሽን ሚንሶች ናቸው ፕሮዳክቶች ናቸው የሚመረቱት። ለምሳሌ የወታደር የሬዲዮ መገናኛዎች አሉ፣ አሳያቸዋለሁ። እንዲሁም ስልኮች አሉ። እነዚህ የሬዲዮ መገናኛና ስልኮች የማይጠለፉ ናቸው። ማንም ሰው ሰብሮ መግባት የማይችላቸው ኢንድ ቱ ኢንድ ኢንክሪፕትድ የሆኑ ናቸው። ጠላት ማነው ሰብሮ ገቢ እንኳን ቢመጣ ምን እየተነጋገር እንደሆነ እነዛን ከተጠቀምን ምን እየተነጋገር እንደሆነ ማወቅ አይችልም ማለት ነው። እንዲህ አይነት ምርቶችም ይበለጽጋሉ። ድሮኖች አሉን፣ እዚህ የተገጣጠማሉ፣ ከውጭም በስጦታ ያገኘናቸው አሉ። እነሱም እዚህ የምታያቸው በሙሉ የሚሰሩ ናቸው፣ ፕሮቶታይፕ አይደሉም። የተለያዩ የቅኝት ስራዎች ሲኖሩን ወጥተው ሰርተው ይመለሳሉ። እንዲሁም ከውጭ በእርዳታ ያገኘ ነው ከደም ባንክ ጋር የሚሰራ አንድ ድሮን አለ። እሱም መኪና መድረስ የማይችልበት ቦታ ላይ ደም አስይዘን መላክ እንችላለን ማለት ነው። እንዲህ አይነት ፕሮዳክቶች ኢንሳ ውስጥ ይመረታሉ። ከዚህ ውጪ ከኮቪድ-19 ጋር በተያያዘ ደግሞ ሀገራዊ ኃላፊነት አለብኝ በሚል ሜካኒካል ቬንቲሌተር እጥረቶች ነበሩ ከኮቪድ ጋር። እንዲሁም ከኮቪድም በፊት ሆስፒታሎች ላይ የሜካኒካል ቬንቲሌተር እጥረት አለ። እዚሁ ባሉ ሙያተኞችና እቃዎች ሜካኒካል ቬንቲሌተሮች ለምተው ጤና ጥበቃ ሚኒስቴርም ማረጋገጫ ተሰጥቷቸው የተሰሩ አሉ። ከንክኪ ነፃ የሆኑ የሳኒታይዘር ማሽኖች አሉ። እነሱም ሴንስ እያደረጉ አዌርነስ የሚሰጡንና ሳኒታይዘሮችን ዲስፔንስ የሚያደርጉልን ናቸው። ሌላው ኢንሳ ከተልእኮ ውጪ ደግሞ ማህበራዊ ኃላፊነቱን የሚወጣም ትልቅ ተቋም ነው። ያ ምንድነው? ወደ 12 ልጆች ከመንግስት በጣም ችግረኛ የተባሉ ልጆችን ተቀብሎ ያሳድጋል፣ ከሰራተኛ በሚሰበሰብ 1%። በተጨማሪም በሀገሪቷ ውስጥ ሞዴል የሚባል ዴይኬር አለን፣ የሰራተኞች ልጆች የሚውሉበት ሞዴል የሆነ ዴይኬር አለን። ከዛ በተጨማሪም የተለያዩ ሴቶች ላይ፣ ህጻናት ላይ፣ አካል ጉዳተኞች ላይ፣ HIV ላይ የሚሰሩ በጎ አድራጎት ማዕከላትንም በቋሚነት ይደግፋል። ይህም ከማህበራዊ ኃላፊነትን ከመወጣት አንጻር የምንሰራው ስራዎች ናቸው ማለት ነው። አሁን የገለጽኩላችሁን ፕሮዳክቶች ታለንት ማዕከል ላይ ለምተው እዚህ ለማሳያ የሚመጡ እንዲሁም የተለያዩ የምርምር ተቋማቶቻችን ላይ የሚሰሩትን ፕሮዳክቶች እንድታዩ ጋብዛችኋለሁ። ተከተሉ። ቅድም የነገርኳችሁ እዚህ የሚበለጽጉ የሬዲዮ መገናኛና የማይጠለፉ ስልኮች ያልኳችሁ እነዚህ ናቸው። እነዛ ለመከላከያ ፐርፐዝ ነው የሚውሉት፣ የማይጠለፉ የሬዲዮ መገናኛዎች ናቸው። እነዚህ ደግሞ ስልኮች ናቸው። እዚህ ጋር የምታያቸው ነገሮች በሙሉ ስራ ላይ የሚውሉ ፋንክሽናል ናቸው ማለት ነው። በተጨማሪም ከኮቪድ ጋር በተያያዘ የሰራናቸው ነገሮች እነዚህ ናቸው። የአዋቂና የህፃናት ቬንቲሌሽን ማሽኖች ናቸው። እነዚህም ተሞክረው ማረጋገጫ የተሰጠን ናቸው ማለት ነው። እዚህ ጋር ደግሞ የምትመለከቱት ሳኒታይዘር ማሽኖች አሉ። ትልልቅና አነስተኛ ሳይዝ ያላቸው ናቸው እዚሁ የበለጸጉት፣ ለተለያዩ ተቋማት በስጦታነት ሰጥተናል። እስካሁን የገለጽኩላችሁ እንግዲህ ኢንሳ የሚያከናውናቸውን ዋና ዋና ተግባራት ናቸው። እነዚህና ከዚህ ተጨማሪ ብዙ ተግባራትን ያከናውናል ኢንሳ። ለዚህም ማረጋገጫ ከተለያዩ መንግስታዊና የግል ተቋማት እንዲሁም ከውጭ ሀገርም የእውቅና ሰርተፍኬቶችና ሽልማቶችን አግኝተናል። እንግዲህ እንዳልኳችሁ ኢንሳ ዋና ተልእኮ የሀገሪቷን መሰረተ ልማት ከሳይበር አታክ መጠበቅ ነው። ይህንን ለማድረግ በጣም የተማሩና ስኪልድ የሆኑ የሰው ኃይሎች አሉ።
ከዛ በተጨማሪ ግን ሳይበር ኤሪያ ላይ የሚሰሩ እና አቅም ያላቸው ታለንት ያላቸው ልጆች ለማበረታታት ታለንት ማዕከሉን እንዳያችሁት ስራ አስጀምረናል። 9 አመት ጀምሮ እስከ ዩኒቨርሲቲ ተማሪዎች ድረስ የሚያሳትፍ ታለንት ማዕከል አለ። እዛ ውስጥ የሚበለጽጉ ማንኛውም የፈጠራ ውጤቶች መተው እዚህ ኤግዚቢሽን ላይ ይቀርባሉ ማለት ነው። ስለዚህ በሳይበር ኤሪያ ላይ ማንኛውም ታለንት ያለው ሰው ማንኛውም ፍላጎት ያለው ሰው ቢመጣ ኢንሳ ያስተናግዳል ማለት ነው። ከዚህም ተጨማሪ ደግሞ ለሀገራችን ብዙ ነገር ለመስራት እቅዱ አለ ማለት ነው። ስለጎበኛችሁን ስለመጣችሁ እናመሰግናለን። ተቋሙ በተወሰነ ደረጃ ማሻሻያዎች የተደረጉበት ለውጦች የተደረጉበት ምናልባት ከዚህ በፊት የነበረውን የተወሰኑ ተቋሙ ሰራቸው የነበሩ ስራዎችን ብንመለከት ማያገባው ስራ ውስጥ ሁሉ ገብቶ ሌሎች ተቋማት ሊሰሯቸው የሚገቡ ወይም ሌሎች የግል ተቋማት ሊያከናውኗቸው የሚገቡ ስራዎችን ሁሉ ገብቶ ለመስራት መሞከር፣ ያንን አለመጨረስ፣ በአግባቡ አለመስራት፣ በጥራት አለመስራት፣ በተወሰነ ደረጃ አባካኝነት፣ የማይገቡ ስነ ምግባሮች ጭምር በተወሰነ ደረጃ ይንጸባረቁበት ነበር። የማይገቡ ስነ ምግባሮች ማለት ምንድን ነው? ይሄ ተቋም የራሱ የሆነ ኤቲካል ስታንዳርድ ያለው በሀገር ሀብት የተቋቋመ በሀገር ልጆች ስራውን የሚሰራ ለሀገር የሚሰራ ተቋም ሀገርን ከኪሳራ የሚጠብቅ አንድ የፋይናንስ ተቋም በሳይበር ጥቃት ቢመታ እና ቢዘረፍ የሚጠቀምባቸው ሲስተሞችና ኢንፍራስትራክቸሮች ከጥቅም ውጭ ቢደረጉ በጣም በርካታ ዜጎች ሀገርም እንደ ሀገር ኢኮኖሚውን በአጠቃላይ ይጎዳል። አምራች ተቋማት ምርታቸው ቢቆም፣ አገልግሎት ሰጪ ተቋማት አገልግሎታቸው ቢቆም፣ ግለሰቦች አይደንቲቲ ቴፍት ቢያጋጥማቸው፣ ስማቸው ቢጠፋ፣ ሀክ ቢደረጉ፣ እነዚህ ሁሉ ኪሳራዎች። ስለዚህ የዲፕሎማሲ ኪሳራ አለው፣ ማህበራዊ ኪሳራ አለው፣ ኢኮኖሚያዊ ኪሳራ አለው፣ የሳይኮሎጂካል ኪሳራ አለው። እነዚህ ሁሉ ኪሳራዎች እንዳይደርሱ በዜጎች ላይ፣ በሀገር ላይ፣ በተቋማት ላይ የሚሰራ የሚጠብቅና የሚያስጠብቅ ተቋም። ስለዚህ ለምንድን ነው የሚያስፈራራ የሚፈራ ተቋም አይነት ሆኖ መቀጠል የለበትም? ይህንን ስራ እየሰራ ሌላ ዓላማ ከሌለ በስተቀር ተቋሙ የህዝብ ተቋም፣ የህዝብ አለኝታ ነው። ሰው መከላከያ ሰራዊትን አይጠላም። ምክንያቱም መከላከያ ሰራዊት በእግሩ ተጉዞ ብዙ ላቡን አንጠፍጥፎ ደሙን ሁሉ ሰጥቶ ሀገርን የሚጠብቅ ይሄኛው ዘርፍም የዲጂታል መከላከያ ሰራዊት ማለት ነው።